ለዚህ ምርጫ እንግዲህ በርካታ ዝግጅት ከሚያደርጉ አካላት መካከል የህብረተሰብ ክፍሎች ይገኛሉ ወይም ደግሞ በሀገሪቱ በሁሉም አቅጣጫዎች እየተደረጉ ያሉ ዝግጅቶች ምን ይመስላሉ የሚለውን የምንዳስስበት ጉዳይ ወሳኝነት ያለው መሆኑን ተከትሎ አሁን ወደ አማራ ክልል ጎንደር ከተማና ቀናና በጎንደር ከተማ ያለውን የምርጫ ሁኔታ ዝግጅት ከተለያዩ የህብረተሰብ ክፍሎች ፋና ቴሌቪዥን ያደረገውን ቆይታ እንከታተላለን። በዚያ ያለው የምርጫ ዝግጅት ምን እንደሚመስል ደግሞ የተከታተለው ባልደረባችን ሀቢብ መሐመድ ነው። አሁን እዛ ያለውን ድባብ ሊያስቃኘን በቀጥታ መስመራችን ላይ ይገኛል። ሀቢብ እንደምን አደርክ? ጎንደር አካባቢ ያለው የምርጫ ዝግጅት እንደምን የሚገለጽ ነው? ያለውን መረጃዎች ይዘ ለተመልካቾቻችን መድረስ ትችላለህ? እንደምን አደርክ ሶዶ? እንግዲህ ይሄኛው በፋና 90ችን የምናስተላልፈው የከተሞች የጧት የማለዳ ድባብን የተመለከተው ፕሮግራማችን ነው። እንግዲህ ጎንደር በማለዳ በጣም የደመቀና የህዝቡ ምቅስቃሴ በጣም በሰመረ ሁኔታ ነው እየተመለከትን የምንገኘው። ጎንደር እንደምናውቀው በታሪክ በባህል እንዲሁም በቱሪዝም የደመቀች ከተማ ነች፣ ጥንታዊትም ከተማ ነች ጎንደር። እዚህ የሚኖረውም ህብረተሰብ እጅግ ፍቅር የሚያውቅና እንግዶችንም የሚቀበል ህብረተሰብ ነው ያለው። እንግዲህ ጎንደር ከመጣን ጀምሮ የተመለከትነው እጅግ የደመቀ ድባብ ነው። እንግዲህ ጎንደር በርካታ ኢኮኖሚ እንቅስቃሴዎችም የቱሪዝም እና ሆቴል እንቅስቃሴዎችም የሚከናወኑባት ከተማ ነች፣ ተጠቃሽ የሆነች ከተማ ነች። እስቲ ስለ አጠቃላይ የከተማዋ ቢዝነስ እንቅስቃሴ እንዲሁም የሆቴልና ቱሪዝሞች እንቅስቃሴ ጥቂት መረጃ ሊሰጡኝ የከተማው ኮሚኒኬሽን ኃላፊ የሆኑትን አቶ ቻላቸው ዳኘን እዚህ አብሬ ጋብዣለሁኝ። እስቲ ከእሳቸው ጋር መጠነኛ ቆይታ አድርጌ ያሉትን ሁኔታዎች ደግሞ መለሳለሁኝ። አቶ ቻላቸው ስለመጡ ከልብ ነው ማመሰግነው። እንግዲህ እስቲ የጎንደር ሁኔታ ቅርብ ጊዜ ጀምሮ በርካታ ለቱሪዝም መዳረሻ የሚሆኑ ሆቴሎችንም እየተመለከትን ነው እና እስቲ ያለውን ነገር እስቲ ይግለጹልን አጠር አድርገው። እሺ፣ አመሰግናለሁ። እንኳን ደህና መጣችሁ። እንግዲህ ጎንደር እንደሚታወቀው በሀገራችን ትልቅ አበርክቶ ካላቸው ከተሞች መካከል በታሪክም አሁንም ጎንደር ነች። ጎንደር እንግዲህ በርካታ ሰው ሰራሽም ተፈጥሯዊ ቅርሶች ባለቤት ነች። የከተማዋ አቀማመጥ ለሆቴል ቱሪዝም እጅግ በጣም ምቹ የሆኑ ከፍታ ያለባቸው ቦታዎች ናቸው። አጠቃላይ በተባበሩት መንግስታት ድርጅት የተመዘገቡ በባህልና በቅርስ ማዕከልነት 3 ታሪካዊና ሰው ሰራሽ ቅርሶች ባለቤት ነች። የፋሲል አብያተ መንግስታት፣ የሰሜን ተራሮች ብሔራዊ ፓርክ እንዲሁም የጣና የፋና ፍሎራ የእጽዋትና እንስሳት ብዙሃነት በዚች ከተማ በ100 ኪሎ ሜትር ርቀት ውስጥ ነው የሚገኙት። አጠቃላይ ራዲየሱ ማለት ነው። ሶ ጎንደር እንግዲህ ህዝቦቿ በኢትዮጵያዊነት የሚያምኑ እጅግ ሀገር ወዳድ በሃይማኖቶች መካከል አንድ ላይ የሚኖርባት ታሪካዊ መስጊዶች፣ ቤተክርስቲያኖች የሚገኙባት ሁሉም እምነቶች በኩል በጋራ የሚስተናገድባት ከተማ ነች። እሺ፣ አመሰግናለሁኝ አቶ ቻላቸው፣ ወደ እርስዎ መልሼ እመለሳለሁኝ። እንግዲህ 6ኛው ሀገራዊ ምርጫ በመጪው ሰኞ ይከናወናል። የተለያዩ የጎንደር ከተማ ነዋሪዎችንም ስለ ምርጫ ያላቸውን ዝግጅት ዞር ዞር ብለን ስንጠይቃቸው ነበረ። ከትናንትና ጀምሮ እኛም የህዝብ አስተያየቶችን ለማሰራጨት ሞክረናል፣ ህብረተሰቡም ተከታትሎታል። ምንድነው በየሚኖሩበት አቅራቢያ መላው የጎንደር ነዋሪ የጎንደር ከተማ ነዋሪ የምርጫ ካርዱን መውሰዱንና ሰኞን በነቂስ ወጥተው ይሄንን ምርጫ ይበጀናል ለሀገር ይጠቅማል የሚሉትን እነሱ የወሰኑትን ፓርቲ ድምጽ ለመስጠት ዝግጁ መሆናቸውን ነግረውናል። አጠቃላይ ከተማዋ ድባብም ደስ የሚል ድባብ ነው ያለው። እስቲ ስለ አጠቃላይ ከተማዋም የምርጫ ዝግጅት በተመለከተ አቶ ቻላቸው መጠነኛ ቆይታ ከሳቸው ጋር አድርግና እመለሳለሁኝ ሶዶ። አመሰግናለሁ። እንግዲህ የጎንደር ህዝብ እንደ ሌሎች ኢትዮጵያዊ ወንድሞቹ ጭቆናን የማይፈቅድ አብሪ ህዝብ ነው። በፍጹም የዲሞክራሲያዊ ስርዓት እንዲገነባ ለሀገሩ አበክሮ የሚፈልግ ህዝብ ነው። ስለዚህ ይህን ምርጫ በአይነቱ ለየት ያለ ነው። በተለይ ለሀገራችን አዲስ የሆነ ምዕራፍ ሁሉም ፓርቲ ተንቀሳቅሰው የሚፈልጉትን ሀሳብ ያራመዱበት በመሆኑ ይህን 6ኛው ሀገራዊ ምርጫ አዲስ እይታ፣ አዲስ አስተሳሰብ፣ አዲስ ስርዓት የሚዘረጋበት በመሆኑ ህዝቡ ካርዱን አውጥቷል። አብዛኛው ጣቢያዎችም አካባቢዎችም ዝግጅታቸውን እየጨረሱ ነው። ሰው ሰኞ በነቂስ ጠዋት ወጥቶ አካባቢውን ወጥቶ የሚመርጥ ነው የሚሆነው ማለት ነው። አመሰግናለሁ አቶ ቻላቸው።
እንግዲህ ሶዶ በዚህ በጎንደር ከተማ ተገኝተን የነበረን ቅኝት እስካሁን ይመስላል። እንግዲህ የምርጫ ዋናው ዚህ የመጣንበት ምክንያት ስድስተኛው ሀገራዊ ምርጫ ሰላማዊ ዲሞክራሲያዊ ሆኖ እንዲጠናቀቅ ሁሉም ህብረተሰብ ክፍል የሚያደርገውን ዝግጅትም ቃኝተን ለህብረተሰባችን ለማድረስ ነው። የህብረተሰቡን አጠቃላይ የዝግጅትና እንቅስቃሴ መመልከት ነውና ይሄንም ተከታትለን ወደ እናንተ የምናደርስ ይሆናል። ለአሁኑ በዚህ ልሰናበት፣ አመሰግናለሁ። ጥሩ ባልደረባዬ ሀቢብ መሐመድ ከጎንደር በቀጥታ መስመር ተገኝተላደረስ ከመረጃ ከልብ አመሰግናለሁ።